ወንድሞችና እህቶች ኢትዮጵያውያን እንደምናችሁ። ኦኬ። በሰሞኑ ያው በቀደም እንደተናገርሁት የህዝባዊ ወያኔ ሓርነት ወይም የትግሬ አገዛዝ በኢትዮጵያ ህዝብ ላይ የተለያዩ የኬሚካልና ባዮሎጂካል ተንኮሎችን በመስራት ሰውን በማሳመምና እንዲሁም ሰው ካለበት የትግል የነጻነት ጥያቄ አቅጣጫ ወጥቶ ሌላ እንዲያስብ ለማድረግ እየሞከረ ነው። ለምሳሌ አሁን በባህር ዳር አካባቢ አንዳንድ የኮሌራ እንትን እየተሰማ ነው። እንዲሁ ጥንቃቄ ያስፈልጋል። ወያኔዎች የአንድን ብሔር የበላይነት አስጠብቀው ለመቆየት የማያረጉት ነገር የላቸውም። ሌላው በዚህ ፖስት ማረግ ከየጀመር ጊዜ ጀምሮ የምታመሰግኑኝ ወይና ለራሴ ብዬ ነው የማረገው፣ ለማንም አይደለም፣ እንድደነቅ ምናምን አይደለም ግን አትሊስት ኢት ሜክ ሚ ፊል በተር። ስለ እውነት መናገር የኢትዮጵያን ህዝብ በደል በዚህ ላይ መናገሬ አትሊስት ለእኔ ሰላም ይሰጠኛል፣ ውስጤን ሰላም ይሰጠኛል። አትሊስት በሰላም ተኝቼ ማደር እችላለሁ። ከዚህ አኳያ ነው እና ግን ለምስጋናችሁ ታንኪው። ሌላው ህወሀቶች በዳይሬክት በኮመንት ሳይሆን ቴክስት እያረጋችሁ ከኢትዮጵያም ከዚህም ያው የተለመደ ስድብ ነው የምትሰድቡት። ለዚያ እኔ ምንም ቅርብ ይለኝ ሰው አይደለሁኝም። አውቃቸዋለሁ። ነገን ማታውቁ ፍጥሮች ናችሁ። ፕሮግሬሲቭ የሆነ ሞር ሲቪል የሆነ አካዳሚክ የሆነ አርጊመንት ከእናንተ አልጠብቅም። ምክንያቱም ኳርተር ሴንቸሪ ይሄ 25 ዓመት ሙሉ የምትታወቁት በአንድ ነገር ነው፣ ሁሉንም ነገር ማውደም፣ ሁሉንም ነገር በጠመንጃ ነው። ያ ደግሞ ምንም ሶሉሽን ይመስላችኋል? ለጊዜው ምንም የምታመጡት ነገር የለም። በእንደዚያ ለራሳችሁም የወደፊት ጠበብ ያለ ህይወት ነው የሚገጥማችሁ እንጂ እኔ መጀመሪያ ደረጃ የምኖርበትን አገር በአቅሜ መብቴና ግዴታ የማቅ ነኝ። ኢቨን ዘ ስካይ ኢዝ ኖት ዘ ሊሚት። ለምናገረው ነገር ስለፈለገ ነገር መናገር እችላለሁ። እዚህ አይደለም ለወያኔ የአንድ ብሔር ገዳዎች ይቅርና ስለ አሜሪካ ባለስልጣኖች ቅር ያለ ነገር ቢሆን መናገር እችላለሁ። ተናግሬ እንደዚህ ፖስት ማድረግ እችላለሁ። ለእናንተ ግን ምንም እንደተናገርኩት እርሟን ጠምቃናችሁና ምንም ነገር የምታውቁት ነገር የላችሁም። እኔ የምናገረው ከመሃላችሁ ይልቁንም ነገን አብረን እንድንኖር ለእናንተም የጠበበ ጊዜ እንደማይኖር አንደርስታንድ። እናንተ ሁልጊዜ የለም እኛን አይጠበንም፣ ሁልጊዜ በጣም ደህና ነው የምንኖረው፣ ምንም ጀግና ነን፣ መሳሪያውንም ጠቅልለን ትግራይ አስገብተነዋል፣ ኢንዱስትሪውም ሁሉም ተገብቷልና ጀግና ነን ሁልጊዜ ነው የምትሉ፣ እንደዚያ የሚባል ነገር የለም። ሂስትሪ እንደሚያስተምረን ወይም የሚጨበጡ በፊዚካል ወርልድ የምናየው ነገር ዘላለማዊ ጀግና የለም፣ ዘላለማዊ ፈሪ የለም፣ ዘላለማዊ ሰነፍ፣ ዘላለማዊ ድሃ። ሁልጊዜ ወጣት ሆኖ መኖር አይቻልም። ሁልጊዜ ጀግና ጉልበታም ሆኖ መኖር አይቻልም። እንዲያማ ቢሆን መለስ አሁንም ቢሆን እየተሳደበ ባለጌው ጨዋዎችን እየተሳደበ ይኖር ነበረ። ግን ቼንጅ ዝነብተብል በዚያ ምክንያት ነው። ይልቁንም የትግራይ ህዝብ መነሳት ያስፈልገዋል። የአማራ ልጅ እየተገደለ፣ የኦሮሞ ልጅ እየተገደለ በትግራይ ስም ነኝ ያለሁት እያለ ስብሐት ነጋ እየሰከረ እየተናገረ ይህንን ጉድ ዝም ብሎ ማየት የትግራይ ህዝብ የታሪክ ተጠያቂነት አያመልጥም። ማንም ትግሬ በትግሬነቱ አይሳደድም። ነገር ግን የትግራይ ሰዎች ልትነሱ ይገባል። 16 ሰው ተነሳ ምናምን ማቴማቲካሊ ምንም ሚኒንግ የሌለው ነገር ነው። 16 ኦቨር 5 ሚሊዮን ታይምስ 100 ብታደርጉት ኦልሞስት 0 ምናምን ነገር ነው የሚመጣ ዊች ኢዝ ኖ ቫሊዩ አት ኦል። እና መታገሉ ነው የሚያዋጣው። ሌላው የአዲስ አበባ ህዝብም እንዲሁ መነሳት ያስፈልጋል፣ መነሳት ያስፈልጋል። ሌላው መናገር የምፈልገው ከባህር ዳር ጭስ አባይና ከፊንጫ ኤሌክትሪክ ማመንጫ እየተነጠቀ የትግራይ ኢንዱስትሪዎችን ህዝዶ አበባ በአበባ የሚያስመስል ፀሐይ በፀሐይ የሚያስመስል ኃይል አለ። ያ ማቆም አለበት። አዎ ስንጠቀም አብረን ባዶን ስንሆንም አብረን መሆን አለበት አለበት። በምንም ተአምር የትግራይ ሰዎች እውነት ህሊና ያለው ሰው ከእናንተ ካለ ይህን ነገር ሊያስብበት ይገባል። በአንድ አገር ያለ የኢኮኖሚ የሆነ የፖለቲካ ሂደት ቀጣይነት እንዲኖረው የሚያስቀጥሉ ነገሮችን አብሮ ማገዝ ነው። ለምሳሌ በኢትዮጵያ ውስጥ ያለውን የህዝብ መጨፍጨፍ፣ በትግራይ አገዛዝ መጨፍጨፍ፣ ያንን ተው ልትሉ ይገባል። ያ ትግራይ ውስጥ ከኢትዮጵያ ተዘርፎም ቢሆን እንኳን የተሰራው ፋብሪካ እንዲቀጥል ከፈለጋችሁ፣ ያውም ኤሌክትሪኩም ከኢትዮጵያ ነው፣ ሮ ማቴሪያልም ናቹራል ሪሶርስም ከኢትዮጵያ ነው የሚሄደው።
እና እንዴት ሊቀጥል ይችላል? ግድ የለም አሁን ሌላ ሌላ ነገር ሊሆን ይችላል። በእናንተ አካባቢ በምን የኔም ወገኖች ጎንደር፣ ጎጃም፣ ሸዋ፣ ወለጋ ላይ መናገር የትግሬ አገዛዝ እንዳያደርጉ አድርጓቸው በተቻለ መጠን ሽንጣቸውን ገትረው ግን ይናገራሉ። እየተገደሉም ቢሆን የትግራይ ሰዎች በእውነት በዚህ ጉዳይ ላይ ልትነሱ ይገባል። አዎ መነሳት ይገባቸዋል። ታሪክ ይቅር የማይለው ስራ ጥፋት እንዳታጠፉ። ሌላው ይሄ በእናንተ በስመ ትግሬ በመሀል ሀገር የተወለደ አዲስ አበባ፣ ጎጃም፣ ጎንደር፣ ሀረር፣ ወለጋ ያደገ ትግሬ በትግሬነቱ ፍንጥዝያ ጭራሽ በሩም አልበቃቸው ይላል። ማስፈራራቱ ምን ማለቱ? ከማስፈራራቱ ማወጠን እዚህ ደረጃ ደርሰናል። እኔ አንድ የሚያስደምመኝ የሚያስገርመኝ ነገር ከትግራይ ውስጥ አንድ ሰው ወጥቶ አይ ልክ ናቸው እናንተ የምትሉትም ትክክል ነው፣ ወያኔ የሚሰራው በእኛ ስም ወንጀል ነው እና ይህን እንቃወማለን ብሎ እንደ አቶ ገብረ መድን አርያ ሲቆም ነው እኔ ልቤን መርታት የምችሉት የምታስደምሙኝ። ምን አባት አመጣለህ የትም ፈሳም አማራ፣ ፈሳም ኦሮሞ፣ ሽንታም ከሌ እሱ እግዚአብሔር ክብሩ ይስፋ ለኦሮሞ ልጅ፣ እግዚአብሔር ክብሩ ይስፋ ለአማራ ልጅ፣ ለጎንደር ለጎጃም ልጅ አሳይቶኛል ማን ወንድ እንደሆነ። እና እናንተ ያመጣችሁትም ነገር እዚህ መጥቼ መናገር አይመጥነኝም። ዛሬ አሜሪካ እየኖራችሁ የአሜሪካን ቤዚክ ራይት እንኳን አታውቁትም። የሰው ልጅ ምን አይነት መብት እንዳለው 40 50 ዓመት ኖራችሁ የትግራይ ሰዎች አታውቁትም። ዘራፍ ማለት ጀግንነት የሚባለው ነገር ዘላለማዊ ጀግና የሚባል የለም። ዘላለማዊ ጀግና የሚባል ነገር የለም። አዎ የእኔ ጀግና ድልድይ ማፍረስ አይደለም። የእኔ ጀግና ልጇን በአጋዚ ነፍሰ ገዳይ የትግሬ ወታደር ሲመታባት እነ ደሟ አንስታ ታቅፋ ወስዳ ከዘመዶቿ ጎረቤቶቿ ጋር አጥባ የቀበረቻቸው የኦሮሞ ጀግና የኦሮሞ እናት ጀግናዬ ናት። ያቺ ወልቃይቴ እናት የእኔ ጀግና ናት። ልጇ በአብሪ ጥይት አይደለም በዶሽቃ በትግሬ አገዛዝ ሲመታ ያን አስከሬን ታቅፋ አጥባ የቀበረች እንደገና ትግሉን የቀጠለች ያች ናት የኔ ጀግና። ጀግንነት ጠመንጃ ብቻ እኮ ይዟል። በብዙ ነገር ጀግንነት አለ። ግን በእናንተ ግን የሚታየው ጀግንነት ማለት መሳደብ፣ ትልቁን ህዝብ ኦሮሞን፣ ትልቁን ህዝብ አማራን፣ የኢትዮጵያን ማዋረድ፣ የኢትዮጵያን ቤስት ኢንትረስት ያለምንም ፕሪኮንዲሽን ያለምንም ፖለቲካል አርጊመንት ቀጥታ እንኩ ብሎ መስጠት ነው የእናንተ ጀግንነት። ይህም ያልፋል። ዘላለማዊ የለውም። ዘላለማዊ ቢሆን ኑሮ ተናድጄ የማያበቃም፣ ግን ያልፋል። ነገ ለትግራይ ህዝብ የሚቆመው ኦሮሞውና አማራው ነው። አዎ ይሄንንም ስንናገር ትግሬ አትወድም። እሱን ተውት። ሶስተኛ ክፍል ፐርሱድ ማድረግ የማይችል አርጊመንት አታምጡ። ያለብን መከራ እናንተም አንደርስታንድ አድርጋችሁን አብራችሁን ካልቆማችሁ በጣም ታሪክ ይቅር አይላችሁም። ና ና ምንም ነገር ሌላው ቢቀር በዋልድባ የተሰራው ወንጀል፣ በወልቃይ ጸገዴ የተሰራው ወንጀል፣ በጎጃም በጎንደር የተሰራው ወንጀል፣ በኦሮሚያ የተሰራ ወንጀል፣ ያ ሁሉ እኛን አይወክልንም ብላችሁ እንኳን መጮህ አልቻላችሁም። ዚስ ሜክስ ሚ ወሪድ። በጣም የሚያሳስበኝ ነገር ይሄ ነው። በጣም ያሳስበኛል። የትግራይን ስም እዚህ ላይ ጽፎ በወርቅ ዋሽንግተን ላይ ሜሪላንድ ላይ በሌሊት ስንት ሺህ ዶላር እየከፈሉ መዝለል አይደለም እንዲሁ ጀግነዋል። የአማራና የኦሮሞ ልጅ እዚያ እያለቀ ታሪክ ይቅር አይልም። አማራ፣ ኦሮሞ፣ ሌላ ትግሬ ሆኖ አለመፈጠር ኢትዮጵያ ውስጥ ወንጀል ሆኗል። ግን ያንን ተቃውማችሁ መቆም አለባችሁ። ዛሬ በዚህ በቴክስቱ ፖስት ማድረግ ከጀምር ጀምሮ ምኑ ስድቡ ምኑ የማይሞከር ነገር የለም። ያ አልፈነዋል። ተመለስም ወዲያ ተሳዳቢ የበረከተ ስብሐት ነጋ አባይ ፀሐይ ወዲያ ዘራፍ ባይነትም የለም። እሱንም አልፈነው ይኸው ትግላችን አድጓል። እኔ የምታስደምሙኝ አንድ ሰው ምንድን ነው ልክ ነው እቺ ጥፋት የአማራ ልጅ የኦሮሞ ልጅ ጭንቅላቱን በክላሽ መመታት እኮ ጌጥ ነው፣ ጌጥ እኮ ነው። ወያኔ ስጦታ እንደሰጠ ነው የሚቆጠር። በክላሽ መረሸን፣ በአብሪ ጥይት፣ በዶሽቃ፣ በብሬን ጭንቅላት ቦንግሎ የሚጥል ይሄ ትክክል ነው ይገባል። ገና ይሄ ማን አንድ ፌስቡክ ላይ ፖስት የሚያደርግ የሀረር ልጅ ወደ ሜሪላንድ ነው የት አካባቢ የሚኖር ልጅ አለ እሱን ሲሰድበው የነበረ አሁን ፌስቡክ ላይ ታችሁት ከሆነ በጣም ያሳፍራል።
እኔ በጣም አፍራለሁ። እንዲያ የፈለገው ነገር እኔ የተወለድኩበት አካባቢዎች አሁን ትግሬዎች በሙሉ ሀብቱን፣ ንብረቱን፣ ስልጣኑ እንደያዙ ቢይዙ እኔ ጭራሽ ጭራሽ አለቅሳለሁ። ግን ሁሉም ጀግና ያልፋል እኮ። የእኛ መከራም የእናንተም ቅጥ ያጣ ቅብጠትና ጥጋብ ፈንጠዝያ ያልፋል ያልፋል። ያውም ሁሉም ትግሬ ሳይጠቀም ሁሉም ትግሬ ሳይጠቀም ሁሉም ትግሬ እኔ ነን ገቨርንመንታል ኦርጋናይዜሽን እኮ የሚሰሩ ሰዎች እኮ አሉ፣ ትግራይ የሚገቡ የሚወጡ። ስንቱ ህዝብ ነው ጥሩ ውሃ እንኳን አጦ መከራው የሚያይ። ግን ስለዚያም ልከራከር አይደለም። ኢትስ ናን ኦፍ ማይ ቢዝነስ። የእኔ ቢዝነስ በጥይት እየተደፋ በትግሬ አገዛዝ ላለው ኦሮሞ፣ ላለው አማራ፣ ዘሩ ለጠፋው ወልቃይቴ ነው። ያቺ ሀገር መኖር የምትችለው እንደ ሀገር መቀጠል ስትችለው ትግራይ የነበራትን ከወያኔ ስልጣን ከመቀማቱ በፊት የነበራትን ክልል ይዛ በየምድር የሁመራና የወልቃይት ወሎም ደግሞ አካባቢው ሱዳን ያለምንም ፕሬኮንዲሽን ቦታውን ትመልሳለች። እሱን ተዉት። ሌላው ብዙ የትግራይ ባለስልጣኖች ወጠው ሂደው ይሄ ኮንቬንሽናል የሚታወቃል። በአፍሪካ ውስጥ ትገላለህ፣ ምን ትላለህ፣ ትሮጣለህ፣ ታመልጣለህ። ዳትስ ኖት ኢቭን ዘ ኬዝ ሂር። ሪድ ማይ ሊፕ። አንድም የትግሬ ባለስልጣን አገር ዘርፎ አገር ሽጦ ንብረት ቀምቶ ከኢትዮጵያ አምልጦ የሚኖር የለም። ዋይ ቢካዝ የተማረ የኦሮሞ የአማራ የጉራጌ የጋምቤላ ኃይል ምን አይነት ጠንክሮ እየሰራ እንደሆነ አውቃለሁ። አሁን መንግስት የለንም ኢትዮጵያ። መንግስት ሲመጣ ግን ኢትዮጵያ መንግስት ሲመጣ ግን እያንዳንዱ እየታደነ ትናንትና አይሁዶችን ጀርመን ላይ እንደገደለ እንደፈጀ የናዚ ቅጥረኛ በየሀገሩ 110 ዓመት ሞልቶት ነው እየተሰበሰበ መጣ። ዘ ሴም ቲንግ ዊል ሃፕን። በምንም ተአምር መፎከሪ አይደለም። አም ጀስት ፑቲንግ ማይ ኬዝ ሂር ናው። በምንም ተአምር ዘላለም ሰላም ወገኖች፣ ቅድም ተቋረጠብኝና ለዚያ ነው በስልክ ነበር ምሰራ የነበረው በስልክ ነው እንትን ያለብኝና ይቅርታ ለመጨረስ ነው። ቅድም ተቋርጦ አንዱን ፖስት አድርጌዋለሁ፣ የሁለተኛው ክፍል ነው። ግን ዞሮ ዞሮ እኔ የምጠይቀው ወይም ማሳስበው ለትግራይ ወገኖች ነው። አብረው በዚህ መከራ ቀን ከኦሮሞ ከአማራው ጋር ሊቆሙ የሞራል ግዴታ አለባቸው፣ የፖለቲካ ግዴታ አለባቸው። ነገ እንደ አገር እንደ ህዝብ አብረን እንድንቀጽል ይህ ታሪክ የሚወቅሰው ወይም የሚያነሳው ስራ ሊመለከቱት ይገባል። ሌላው በጠቅላላ በኢትዮጵያ ውስጥ ያለው ህወሀት በቤተ ክርስቲያንም ስትሄዱ በመስጊድም ስትሄዱ አንዳንድ ጥንቃቄዎችን ማስፈለግ ማድረግ ይገባል። ምክንያቱም ወያኔ ህዝባዊ ወያኔ ትግራይ ወይም ደግሞ ቲፒኤልኤፍ ትግራይ ፒፕል ላይብሬሽን ፍሮንት ማለት በቀደም እንደተናገርኩት ሰይጣናዊ ነው፣ ሰዋዊ አይደለም፣ ፍጥሯዊ አይደለም። ክፉ ናቸው፣ ክፉ ናቸው። ምንም እንኳን ኢማጂን የኢትዮጵያን ህዝብ የዋህነቱን አይተው ይህን ያህል ዓመት አንድም ቀን እንኳን ሀሳባቸውን ያልቀየሩ ናቸው። ሁልጊዜ የኢትዮጵያን ህዝብ ወደፊት የሚመጣውን ትውልድ ሁሉ የሚያሳፍር ስራ ነው እየሰሩ ሄዱት ያሉት። ስለዚህ በፈንጅ የመምታት አንዳንድ ነገር ይኖራል። በባህር ዳር፣ በጎንደር፣ በሸዋ፣ በአዲስ አበባ፣ በሐረር፣ በኢሉባ፣ በኦሮሞ፣ በወለጋ፣ በጊምቢ፣ በነቀም ይሄ ጥንቃቄ ሊደረግ ይገባል። እየተደራጃችሁ የየራሳችሁን አብሪ ወይም ደግሞ ሰላይ ማዘጋጀት ትችላላችሁ። አዎ፣ ሌላው ማሳሰቤ ለብአዴን ነው። ብአዴኖች የማንም አይደላችሁም፣ እናንተ ኢትዮጵያ ናችሁ። ነገ እናንተን ስታመሙ የሚያክማችሁ የሚያስታማችሁ ኢትዮጵያ ህዝብ ነው። ስትሞቱ የሚቀብራችሁም የኢትዮጵያ ህዝብ ነው። እኔም ግድ ሞርኒንግ ግድ ሞርኒንግ እንደገና ደግሞ ኦህዲድም ቢሆን የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ነው የሚያስታማችሁ የሚቀብራችሁ። ከኢትዮጵያ ህዝብ ጋር ነው የምትቀሩ። የገደሉ ነፍስ ያጠፉ የዘረፉ በአንድ ብሔር ተደራጅተው ኢትዮጵያን ተጸይፈው ክፉ ስራ የሰሩ ብቻ ናቸው የሚሮጡ። ኢት ዊል ኖት ቴክ አስ ታይም እነሱንም ለማምጣት ግን እናንተ የህዝብ ልጆች ናቸው። ወደ ህዝብ ወደዚያ ምስኪን ሳይኖረው አጉርሶ ታቅፎ ንፍጥ ጠርጎ ላሳደገ ህዝብ ለትግሬ አግዛችሁ ለትግሬ አገዛዝ አግዛችሁ መሳሪያ ተኩሱበት።
ሰራዊት የሚባለውን በወያኔ ውስጥ ያለ ደም ያላፈሰሰ ኢቭን ደም ሲያፈስ የኖረ እንኳን ቢሆን የህዝብ በቃይ ከእንግዲህ ብሎ ማቆም ይገባል። ያም የኢትዮጵያ ህዝብ ወደፊት እንደ ክሬዲት ያይለታል። ሌላው ወያኔዎች፣ እኔ የምንም የፖለቲካ ድርጅት አባል አይደለም፣ ተወካይም አይደለም። አይ ሪፕሬዘንት ማይሰልፍ ራሴን ነው የምወክለው። ግን ስታዩ ዝም ብላችሁ ወያኔዎች ኦሮሞና አማራ የሆነውን ከስራ ያስወጣቸዋል። ግንቦት ሰባትም ሆነ ግን የራሱ ሰራዊት አለው እንዴ? እዚያ የሚቀረውም ራሱ የወያኔ ሰራዊት እኮ ኢትዮጵያዊ ነው። ታዲያ ያን ሁሉ ስለ ኢኮኖሚክስ እኮ የሚያውቅ ነው። ይሄ ስራ አጥ አንኤምፕሎይመንት አገር እንዴት እንደሚጎዳ የሚያውቅ ኃይል ነው እየመጣ ያለው። አሁን ወደ ኢትዮጵያ ስልጣን ወደፊት የሚይዘው የኦሮሞ አማራው፣ ጉራጌው፣ ጋምቤላው የተማረ ነው። እንደ ወያኔዎች እንደ አጋዚ ልጆች ደም አይደለም። ስለዚህ አንኤምፕሎይመንት የአገሪቱን ኢኮኖሚ ምን ያህል እንደሚጎዳው ስለሚያውቁ በተቻለ መጠን የአንኤምፕሎይመንት ወይም ደግሞ የስራ አጥን ቁጥር ማሳነስ ነው። እና እንዴት አድርጎ ቀድሞ ወታደር ነበርህና መሳሪያ ተሸክመህ ነውና እኛ ምን ስራ አትይዝም እንዲያ የሚባል ነገር እኛ እያልን ያለው የኢትዮጵያ ሕዝብ እየፈለገ ያለው ደም በማያውቁበት ፓሊሲ ፕሮሲጀር ጋይድላይን እያወጡ ኢትዮጵያን ሲገሉ የኖሩትን ብቻ ነው ወንጀለኛ የምንላቸው። ወይም እሱ ደግሞ አብቶ የሚመጣ ወደፊት የኢትዮጵያ ሕዝብ መንግስት ጀስቲስ ሲስተም ነው። እኔም እዚሁ እኛ ማውቀው ነገር የለኝም። ከዚያ ውጭ ግን ዝም ብሎ ካምን ቤዚክ እንትን ያለው ሰው እንዴት ሆኖ ሁሉም ሰው ወንጀለኛ እንዲሆን ይችላል? ስለዚህ ወያኔዎች አካረው ህዝባችን እንዲደበደቡ ለማድረግ ነው። እና የኢትዮጵያን ህዝብ አትተኩሱበት። በሚቀጥለው እንገናኛለን። ተንኪ ወንድሞቼና እህቶቼ።